شجر كافيه. شجر كافيه. شجر كافيه. تنستلنا أدمجوشتاتشن بشجر كافي بابدو ومبر لاي نقن يالن عبدو نديت سنباتك ندم سمتشل ريه تكبرات شو أدمجوشتاتشن يزاري وي شجر كافي ويت أهم بسرا لاي باللو ياغراتشن هقمان قستلا يهونال عبدو أنت هيدتون بكر بركات تكاتلو نبر يكوميشنو ابال سلال نبر كنو نبر لا بلكني نيم لسوست قال غبا نبر يكوميشنو ابال سلال نبر كنو بدينو بكر بركات مالك بتاعم روق ساتون بتاعم مقرب ساتون بكر بركات يا حق منغستون يا ماركك هيدت بكر بركات تكاتلو سلا نبر عندنا هي حق بالمو يعني ولتنيا بوقتو فتا منستير كاو فتا منسترارم نبرك سلازي لازينو بقرب رقاتي هالكوت او يهجا منكشو يترك قبتنا عقبابنا يدتون اننا نسال لنزاري يتشالا ونتشنو يقرب رقات ترقمو من اميهون فز تملكاش هالنبركم السن مالتينو نكو تساتافي مالنبركم نكو تساتافي بيتينيو ترقم هجا منكشتون بماركاك بمناينت نقرقن فز تملكاش مالنبركم كتتلو هالو انقدي ميموريو كالكدا بس تقرب ما يتشلل سلازيه ونت شنو بيا عمتو يكبر نبر اهون يكبرل ك88 جمرو اهون يا غوباي ادراش ميبالو بوتا حج منغست غوباي يتسبسبت بوتا كونفنشن سنتر يتبالو كذا جمرو يا حج منغست قني يتبال يكبر نبر نا አንደኛው አመት አከበረ ዘም እርግጥ ተገኝቼ ነበር የመንግስት ሰራተኛ በመሆኔ ጠቅላይ ፍርድ ቤት ምሰራ የነበረ በመሆኔ ፕሬዝዳንቱ ናቸው የሚመጡት የክብር እንግዳ ሆኖ ና 1 2 3 ካልተሳሳትኩ 4 አመትም ይያለ አራተኛው ህግ መንግስት ቀን እየተባለ ይከበር ነበር ህዳር 29 ህግ መንግስቱ የጸደቀበት ቀን አራተኛ አምስተኛ ይدرس አላቀም ከዛ በኋላ የኢትዮ ኤርትራ ጦርነት መጣ በዛ ምክንያት ከዛም በኋላ ደግሞ የመከፋፈሉ ጉዳይ መጣ በዚህ ምክንያት አንድ ሁለት ጊዜ ተደናቅፎበታል ይመስለኛል ከዛ በኋላ በአዲስ መልክ ስራ ጀምር ያለው ብሎ ማክበር የጀመረው የኢትዮጵያ ንግድ መንግስት የጸደቀበትን ቀን የብሔር ብሔረሰቦች ቀን ተብሎ ነው ለማንኛውምና ተከታተያለሁ የተከታተልኩትና በበለጠ ደግሞ እንደዚህጋ ለማንም ክፍት ሆኖ ጉዳይ ተከታተልኩት የሽግግር መንግስቱ ጋር ቀርቦ የህገ መንግስቱ ረቂቅ የሽግግሩ መንግስት የተወካዮች ምክር ቤት አቶ መለስ ሰብሳቢ የሆኑበት በሱ ላይ ያው ታቂዋልሽ ከፍተኛ ውይይት ሲደረግ ማይረሱ ሰው ነሻለቅ አድማስ ያሉ እነሱን ሁሉ ትዝ ይሉሻል እና ያን ጊዜ ሁሉ በቴሌቪዥን ይተላለፍ ነበር ከዛ በኋላ ደግሞ የህገ መንግስት ጉባኤ ራሱ ሲነጋገርበት ያው የታወቁ ነገሮች ናቸው ህገ መንግስቱ የማርቀቅ ሂደት ከሁሉም በላይ ከመንጋራ ተያይዞ ይነሳል ከዚህ ከመገንጠል መብት ጋር የራስን እድል በራስ መወሰን እስከ መገንጠል መብት ድረስ የመሬት ጉዳይ የመሳሰሉት አሉ ሌሎችንም አላችሁ እና እንዴት ተጀመረ መጀመሪያ እንዴት ተጀመረ አካሄዱ መጀመሪያ ከሽግግር መንግስቱ እንጀምር ሽግግር መንግስቱ በቻርተሩ ተቋቋመ ቻርተሩ ማለት ሐምሌ 15 ቀን 83 ዓመተ ምህረት የጸደቀው የኢትዮጵያ ሰላማዊና ዲሞክራሲያዊ የሽግግር ጉባኤ ቻርተር ምን ብሎ ወሰነ እንግዲህ ግንቦት 20 ኢህአዴግ የገባበት ነው ከዛ በኋላ ያንድ ወር ተኩል ያህል የኢህአዴግ ጊዜያዊ መንግስት ተቋቋመና ሲመራ ቆየ ልባድር ነው ዛሬ ኢህአዴግ መንግስትም ይባላል ዛሬ ኢህአዴግ ባብለጫ ድምጽ ያገኘበት ኢህአዴግ መንግስትም ይባልም ነበር በትክክለኛው በቃሉ አግባብና በህግ ቋንቋ ኢህአዴግ መንግስትም ይባል ነበር ከግንቦት እስከ ሰኔ 20 እስከ ሰኔ 15 ድረስ ያለው ኢህአዴግ መንግስት ነበር ጊዜያዊ መንግስት እና ቻርተሩን አጸደቀ ቻርተሩ ከጸደቀ በኋላ በቻርተሩ መሰረት የሽግግር ፕሮግራም ተነደፈ ምን አደረገ አገሪቱን ወደ ተሟላ ዲሞክራሲያዊ አስተዳደር ለመምራት ይቻል ዘንድ
የሚከተሉት የሽግግር ወቅት መመሪያዎች ወጥተዋልና የተወካዮች ምክር ቤት የሕግ መንግስት አርቃቂ ኮሚሽን አባሎችን መርጦ በማቋቋም የሕግ መንግስት ረቂቅ እንዲዘጋጅ ያደርጋል። ሕገ መንግስት አርቃቂ ኮሚሽን ረቂቅ ሕገ መንግስቱን ለተወካዮች ምክር ቤት ያቀርባል። ረቂቅ ሕገ መንግስቱን ለተወካዮች ምክር ቤት ተመልክቶ ካጸደቀ በኋላ ለውይይት ወደ ሕዝብ እንዲቀርብ ይደረጋል። የመጨረሻው ረቂቅ በረቂቅ ሕገ መንግስቱ መሰረት በረቂቅ ሕገ መንግስቱ መሰረት በሕዝብ ለሚመረጥ ሕገ መንግስታዊ ጉባኤ ቀርቦ ይጸድቃል። በጸደቀው አዲስ ሕገ መንግስት መሰረት የብሔራዊ ምክር ቤት ምርጫ ይካሄዳል። የሽግግር መንግስቱ በብሔራዊ ምክር ቤት ውስጥ የድምጽ ብልጫ ለሚያገኘው የፖለቲካ ድርጅት ወይም ድርጅቶች ስልጣን ያስረክባል። የተጠቀሰው ሕዝባዊ ምርጫ የሽግግር መንግስቱ ከተመሰረተ ከሁለት ዓመት ባልበለጠ ጊዜ ይካሄዳል። ሆኖም በተወካዮች ምክር ቤት አማካኝነት ከስድስት ወራት ላልበለጠ ጊዜ ሊራዘም ይችላል። ስለዚህ የሽግግር መንግስት ተቋቋመ። የሽግግር መንግስቱ እድሜ ተቆርጦ ተወሰነ። ስለዚህ ከሶስት ሁለት ዓመት ተኩል ይበቃል። ግማሽ ዓመት ደግሞ ራስህ ልትጨምር ትችላለህ። ከዛ በላይ ግን አትሄድም ተባለ። ልብ አድርግ፣ አሁን እዚህ ውስጥ ማዕት ጥያቄዎች አሉ። ቢያጨምረውስ? ከሶስት ዓመትም በላይ ደግሞ አሁን ሲያሰኘህ መጨመር ትችላለህ እንዳይባል የሽግግር መንግስቱና ይህንን የሽግግር መንግስቱን ያቋቋመው አካል እኩል አካል አይደሉም። ከሽግግር መንግስቱ በላይ የሆነ የተባለ ሽግግሩን እንዴት ይሁን ብለው የተለያዩ አቋም ያላቸው ተሰባስበው ይህንን ማንዴት ሰጡት። ልብ አድርግ፣ አንተ እንደዚህ ታቋቁም፣ ሽግግር ፕሮግራሙ እንደዚህ ተነድፏል። በሁለት ዓመት ጊዜ ውስጥ ሽግግሩን ማጠናቀቅ አለብህ። ህዝብ ለመረጠው እንደዚህ ታደርጋለህ። ከዛ በላይ ግን መሄድ አትችልም ተባለ። መጀመሪያ ይህንኑ ጉዳይ እንደውም እዚህ ለማየት ለምንድን ነው ሽግግር የተፈለገበት? ለምን መሸጋገር አስፈልገ? ዝም ብሎ መጥቶ ህገ መንግስት ማጽደቅ አይቻልም ወይ? ዝም ብሎ መጥቶ ማድረግ አይቻልም ወይ? ይሄ የዛሬ 40 ዓመት የተነሳውን ገና በእንትን ላይ ያለ ምንም ነገር ሳይጀመር ምንም ሳይያዝ ህዝባዊ መንግስት ይቋቋም እንደተባለው አይነት እንዳይሆን መጀመሪያ ሰው ቋሚ መንግስት ለማቋቋም ምን አይነት መንግስት ይቋቋም፣ አማራጮቹ ምን ናቸው የሚል ነፃ ንግግር፣ ነፃ መደራጀት፣ ነፃ ምናምን ያስፈልገዋል። ስለዚህ የሽግግሩ መንግስት ዋነኛ ቁም ነገር ህገ መንግስት ማጽደቅ ብቻ ሳይሆን ከሁሉም በላይ ደግሞ ሁሉም ሰው የታገለው ሁሉ ተቃዋሚዎች ሁሉ ሊስማሙበት የሚችል ሚኒመም የዲሞክራሲ ፕሮግራም እንዲኖር ያስፈልጋል። ዝም ብሎ ዛሬ ከእስር ቤት አውጥተሽ ለቀሽኝ በልሂድ ብትይ እንደውም መረ እስር ቤት መልሱኝ ነው የምትይው። አታውቂውም፣ ይጨልምብሻል፣ ምን ይልብሻል። ስለዚህ አገር መፍታታት አለበት፣ ዲሞክራሲ መለቀቅ አለበት። በዛ ሁኔታ ይሄ የተላቀቀ ነገር ነበረ። ደርግ ወደቀ፣ የሚገዛ የለም፣ ታጋዮች ናቸው ታጋዮቹ፣ በል በምንስማማበት ነገር እናድርግ ተብሎ የተለያዩ ጥያቄዎችም ስለሚነሱ ጉዟችንን መጀመሪያ እናንጥፍ ተብሎ ነው። ስለዚህ በሁለት ዓመት ጊዜ ተኩል ውስጥ ስትፈልግ ደግሞ ማንዴት ሰጥቻለሁ፣ ከግማሽ ዓመት ያልበለጠ ጊዜ ታደርጋለህ ተባለ እና ችግሩ ግን ሁለት ዓመት ተኩሉ ሳይበቃ የሽግግሩ ዘመን አለቀ አለቀና በዚህ ምክንያት ጥያቄ ተነስቶ ነበር። ህገ ወጥ ነህ አንተ። ለምሳሌ ከተነሱት ጥያቄዎች መካከል በሽግግሩ መንግስት ወቅት ክስቶች ተመስርተው ነበር። ለምሳሌ የደርግ ክስቶች የተመሰረቱት በህገ መንግስቱ ተፈጻሚነት ወቅት አልነበረም። ስለዚህ እንደውም አንድ በጣም የታወቁ አንዱን ጠበቃ ይህንን አይነት ጥያቄ ሊያቀርብ አይችልም፣ ጊዜያዊ መንግስት ነው ምናምን መንግስት ነው ተብሎ እንደውም የሽግግሩን ዘመን ሶስት ዓመት ብለዛውም ተወካዮች ምክር ቤት ግማሽ ዓመት የህዝብ ተወካዮች ምክር ቤት የተቋቋመው ከህዝብ ተወካዮች ምክር ቤት በላይ የሆነ ቻርተሩን ያጸደቀ ለአነስተኛ ስልጣን ላለው ለጊዜያዊ መንግስት ለሽግግሩ መንግስት ከሁለት ዓመት በላይ ልትቆይ የምትችለው አነሰኝ ብለህ በምትጨምረው ግማሽ ዓመት ተደምሮ፣ ስለዚህም ከሶስት ዓመት በላይ ሽግግሩ ሊፈቅድ አይችልም ብሎ ያለውን አንድ ጠበቃ ምን ብለው ክርክር ላይ ያቀረቡት የሽግግሩ ዘመን ከላይ እንዳይተነፍስ ከታች እንዳይፈስ በሶስት ዓመት ተቋጭቷል። ከዚህ በላይ ልታራዝሙት አትችሉም፣ ህግ ይህንን ብሏቸዋል።
كذا بلاي بتدرغوت غوت ناتشو يميل مكركره يولو قربو نم تالف لاي قرنو راو بيين نو انا بزي غزي وسط نو يصدقو روچا نبر روچا نبر راسو يهج منجست كوميشن 84 عام تمهرت 84 عام تمهرت سليش اندا ياسستش نهاسي 12 84 عام تمهرت ني تقوقام يهج منجست كوميشن يهج منجست كوميشن يهج منجست كوميشن مالت من مالت نو زي قدم دا نغركوش هجا منجست ماركاك نو سراو هجا منجست مياريك هجا منجست كوميشن ميبالو توكاش مكرويت هجا منجست ارقاكي كوميشن ابالوچو مرطو بماقواقام هجا منجست رقيق اندي زجاج ادرغال هجا منجست ارقاكي كوميشن رقيق هجا منجستو لتوكاوش مكرويت يقربال ميبالون باچي 84 عام تمرت هي 83 حمله 15 كان وتا كذا هجا منجست كوميشن ماقواقاميا اواج وتا لسون አንዳንድ ነገሮችን ልንገርሽ ብየን ይሄ ኮሚሽን ከመስራ ቤቱ ይልቅ የኮሚሽኑን ሊቀመንበር የበለጠናቀቻለ አቶ ክፍሌ ወዳጆ እና የሕገ መንግስቱ ማቋቋሚያ ከተቋቋመ አገሪቱን ወደ ተሟላ ዲሞክራሲያዊ አስተዳደር ለመምራት ከሚከናወኑት ተግባሮች አንዱ ዲሞክራሲያዊ መንግስት የሚቋቋመበትና ህዝቡ የሚተዳደርበትን ሕገ መንግስት ማዘጋጀት በሽግግሩ ቻርተር የተመለከተ በመሆኑ የሕገ መንግስት ረቂቅ አዘጋጅቶ በማቅረብ ረገድ በዚሁ ቻርተር መሰረት ሐላፊነት የሚጠበቅበት አንድ ኮሚሽን ማቋቋም ስለስፈለገ ተቋቋመ። ምንድነው የኮሚሽኑ ተልእኮ? የኮሚሽኑ ተልእኮ በቻርተሩ መንፈስ አዲሲቱ ዲሞክራሲያዊት ኢትዮጵያ የምትመሰረተበትንና የምትተዳደርበትን ሕገ መንግስት ማርቀቅ፣ ረቂቁ በተወካዮች ምክር ቤት ተቀባይነት ሲያገኝ ለህዝብ ውይይት ማቅረብ ከህዝብ ውይይት በተገኘው አስተያየት መሰረት የመጨረሻውን ረቂቅ አሻሽሎ በተወካዮች ምክር ቤት ከጸደቀ በኋላ ለሕገ መንግስት ጉባኤ ማቅረብ ይሆናል። ከዛም ይጸድቃል ይጸድቃል ወይም ሲፈልግ ይጥሏል ነው መሮ። በዚህ መሰረት ነሐሴ 12 84 ዓመተ ምህረት ተቋቋመ። የሕገ መንግስት ኮሚሽኑ ግን ስራውን የጀመረው የረቂቁን ዋናውን ጉባኤውን የጀመረው ከየካቲት 17 85 ዓመተ ምህረት ጀምሮ ነው። ና እንግዲህ ብዙ ውይይቶች ተካሂደዋል። በዛ ጊዜ በውስጣቸው ከዛም ለህዝብ ሲያቀርቡት ምናምን ሲሉት እንደዛ ሄደ። ከካቲት 17 85 እስከ መጋቢት መጨረሻ 86 ዓመተ ምህረት ድረስ የሕገ መንግስት ማርቀቅ ጉዳይ እነሱ ጋር ቆየ። ና ከዛ በኋላ እንግዲህ መጋቢት 86 ማለት ልባድርጊ መጋቢት 30 ምናምን 86 ነው ለተወካዮች ምክር ቤት የቀረበው ይመስለኛል። ከዛ በኋላ የሕገ መንግስት ጉባኤ ደግሞ ተመርጦ ከጥቅምት 17 ጥቅምት 17 እዛ ውስጥ 113 ቀን 14 ቀን አለ ማለት ነው እስከ ህዳር 29 87 ዓመተ ምህረት ድረስ አንድ ወር ከምናምን ቀን ድረስ የሕገ መንግስት ጉባኤ የተባለው የተመረጠው በሕገ መንግስቱ መሰረት ባልጸደቀው ሕገ መንግስት መሰረት ቀረበ። እዛ ውስጥ ነው እነዚህን ውይይቶችን ምኖችን እናያቸው። ህዳር 29 ቀን ማለት ሕገ መንግስቱ በሕገ መንግስት ጉባኤ አማካኝነት የጸደቀበት ቀን ሙሉ በሙሉ ተፈጻሚ የሆነበትና በሱ መሰረት ዲሞክራሲያዊ ሕገ መንግስት አጸደቀናል። በዲሞክራሲያዊ ሕገ መንግስቱ መሰረት ደግሞ ሕገ መንግስታዊ ዲሞክራሲ ቋቋመናል። በዚህ መሰረት ስራው ሙሉ በሙሉ የጀመረው ነሐሴ 17 1987 ዓመተ ምህረት ነው ሕገ መንግስቱ ስራ ላይ የጀመረው። ስለዚህ ከሕገ መንግስቱ ተላላቅ ጉዳዮች መካከል አሁን ባለው መንግስት ራሱ ሕገ መንግስቱንም ባረቀቀው በተለይም በኢህአዴግ መሰረት ዋናው ትልቁ ጉዳይ ሕገ መንግስታዊ ስርዓት የሚባለውና ብዙም የሚተችበት የብሔር ብሔረሰቦች መብት የሚባለው ነው። ለማንኛውም ይሄንን ይመስል ነበር አካሄዱ ታይም ላይኑ እንደዚህ ቀጠሮዎቹን ስናያቸው ይሄንን ይመስላል። እንግዲህ አከራካሪ የነበሩ ነጥቦች አሉ በውይይቱ ወቅትና ከነዛ አንዱ ቅድም ያነሳው የብሔር ብሔረሰቦች መብት እስከመገንጠል የሚለው ነው። ከዛ እንግዲህ በመለስ ደግሞ ሌሎች ጉዳዮች ነበሩ እንደዚሁ በጣም ብዙ የሚያከራክሩ የነበሩ የመሬት ጉዳይ አለ። የመጀመሪያው ከራሱ ከሕገ መንግስቱ እንነሳ። አሁን ምንድነው ሕገ መንግስት? አሁን ሁለት ነው ወይ ይሄ ሕገ መንግስት ጥሩ ነው ወይ ጥሩ አይደለም ወይ የሚልም ነገር አለ። ሁሉም መጥቶ እንደዚህ ነው የሚያደርገው ደርግም እንደዛ ብሏል በንጉሱ ዘመን ሕገ መንግስት ነበር ምናምን የሚባሉ ነገሮች አሉ። እሱን አንደኛ ጥረተን መሄድ አለብን። ይሄ የ1987 ዓመተ ምህረት ሕገ መንግስት ነው። ከዛ በፊት የ80 ዓመተ ምህረት ሕገ መንግስት ነበር።
ከዛ በፊት 48 ዓመተ ምህረት ህገ መንግስት ነበር ከዚያ በፊት 1923 ህገ መንግስት ነበር 1923 ህገ መንግስት ከጃፓን የጃፓን አይነት ነገር ነው ጃፓንን በጣም እንወዳት ነበር ጥረቷን ትጋቷን ወነትም ትልቅ ምሳሌ ነች እና ህገ መንግስታቸውን ቀድተናል በህገ መንግስቱ መሰረት የመጀመሪያው የተጻፈ ህገ መንግስት ቢሆንም እሱ ያገለገለው ቀዳማዊ ኃይለ ሥላሴ ተቀናቃኞቻቸውን አሸንፈው በተለይም ደግሞ ያሱን አግልለው በአገሪቷ ውስጥ የሳቸውን ዘር ባንዘር ደዚህ ለመጠበቅ ያወጡት ህገ መንግስት ነው ዋናው በገዢው መደቦች መካከለ ያለውን ትግል መቋጫ ለማበጀት ነው እና በኢትዮጵያ ህገ መንግስት ታሪክ ውስጥ በተለይ ከኤርትራ መመለስ በኋላ የጸደቁት ህገ መንግስቶች መብትን በመደርደር ህጋዊ ስርዓትን በወረቀት ላይ በማስፈር በመዘርዘር በመሰደር አቋያ ብዙ የሚነቀፍ ነገር አልነበረባቸው ከኤርትራ መመለስ በኋላ ያለው ነው ማለት ሁሉ ህገ መንግስቶች በተግባር ያልዋሉበት አጻጻፋቸው ስለማይመች የሚረዳቸው ሰው በመጥፋቱ ወይም ከስጣቸው የጎደለ ነገር ስለነበር አይደለም መፈጸም የሚያስችል የበቀሉበት መሬት የራሳቸው ስላልነበረ ስርዓቱ ነው አዎ እና በተለይ ከኤርትራ ወደዚህ መምጣት በኋላ ያልንበት ምክንያት ምንድን ነው? ኤርትራ የኢትዮጵያ አካል በፌዴሬሽን እንድትዋሃድ ሲደረግ የተባበሩት መንግስታት ድርጅት እጅ ነበረበት። ማለት ውሳኔውም ነው የሰጠ። ለምን? ከጦርነቱ በኋላ ሁለተኛ ዓለም ጦርነት ካበቃ በኋላ በቅኝ ግዛት የነበሩ ኤርትራንም ጨምሮ ቦታዎች የት ይሁኑ የሚለውን ጥያቄና ትግሉንም ወደ ኢትዮጵያ እንድትጨመር በፌዴሬሽን ያደረገው የተባበሩት መንግስታት ድርጅት በመሆኑ የተባበሩት መንግስታት ድርጅት ውሳኔ ስለሆነ ወደ ኢትዮጵያ እንድትመጣ ያደረጋት በሱ መሰረት ተባበሩት መንግስታት ድርጅት የተጫወተው ሚና ከትናንት ወዲያ ዩኒቨርሳል ዲክለሬሽን ኦፍ ሂውማን ራይትስ የጸደቀበትን 60 ምናምንኛው ዓመት እናከብረው የሰብአዊ መብቶች ድንጋጌዎች ምናምኖች የኤርትራ ኮንስቲትዩሽን ውስጥ ፌደራል አክት የሚባለው ኢትዮጵያንና ኤርትራን በፌደሬሽን ያዋሃደው ውስጥ በጠቅላላ ግልባጮች ነበሩ ዩኒቨርሳል ዲክለሬሽን ኦፍ ሂውማን ራይትስ የምንለው ቻርተሩ 1883 ዓመተ ምህረት ቻርተር በተባበሩት መንግስታት ጠቅላላ ጉባኤ በዲሰምበር 10 ቀን 1948 ዓመተ ምህረት የጸደቀውንና የታወጀውን ቁጥር 217 ኤ 3 ውሳኔ መሰረት በማድረግ የግለሰብ ሰብአዊ መብቶች ያላንዳች ገደብ ሙሉ በሙሉ ተከብረዋል በተለይም እያንዳንዱ ግለሰብ የእምነት ሐሳብን የመግለጽ የመደራጀት በሰላም የመሰብሰብና የመቃወም ነጻነት አለው ቻርተሩ ነው የሚለው የሌሎችን ህጋዊ መብቶች እስካልተጋፋ ድረስ በማናቸውም የፖለቲካ እንቅስቃሴ ወይም ያላንዳች ገደብ የመሳተፍ የፖለቲካ ፓርቲዎችን የማደራጀት መብት አለው የሚለው በተለይም ከቻርተሩ የተጠቀሰው ይሄ የኤርትራን ህገ መንግስት እና የፌደራል አክቱን ያሽጎረጎሯቸውና የቀቧቸው እነዚህ ነገሮች ናቸው ለምሳሌ የፌደራል አክቱ አካል የሆነውና አሁን ለምሳሌ ኢትዮጵያ መስከረም 1 ቀን 1945 ዓመተ ምህረት የወጣ አንድ የኢትዮጵያ ህግ በተባበሩት መንግስታት በአምስተኛው የስብሰባ ወራት ማለት አምስተኛው ዓመት ላይ ማለት ነው ዛሬ 60 ምናምንኛ ነው በህዳር 22 ቀን 1943 ዓመተ ምህረት በዋናው ጉባኤ የተባበሩት መንግስታት ድርጅት ስለ ኤርትራ በቁጥር 395 የተሰጠውን ውሳኔ በስብሰባው ላይ የተገኙትና ድምጽ የሰጡት አባሎች በተፈላጊው 2/3 ድምጽ ስለተቀበሉትና መልእክተኞቻችንም በትእዛዛችን መሰረት ይህንን ውሳኔ የተቀበለው ስለሆነ ማን ነው ይሄንን የሚለው? እኛ ንጉሠ ነገሥቱ የተባለው ውሳኔ ክፍል ሀ ከአንድ እስከ ሰባት ቁጥር ሰባተኛውን ቁጥር ጭምር እንደሚከተለው የሚነበብ በመሆኑ ልባርግ ኤርትራ በውስጥ አስተዳደር ራሷን የቻለች በፌደራሲዮን ከኢትዮጵያ ዘውድ በታች የምትተዳደር አገር ትሆናለች። ኤርትራ በውስጥ ጉዳዩ የህግ ማውጣትና የማስፈጸም የፍርድ አስተዳደርም ስልጣን ይኖራታል። የፌደራሉ መንግስት ኢትዮጵያ በጦር ኃይል፣ በውጭ ጉዳይ፣ በገንዘብና አስተዳደር፣ በውጭና በአገር ውስጥ ንግድ፣ በግዛቶች መካከለና በውጭ አገር መገናኛዎች፣ በባህር በር ጭምር ስልጣን ይኖራዋል። የፌደራሉ መንግስት የፌደሬሽኑን አንድነት ለመጠበቅ ስልጣን አለው። በዚህ ምክንያት ፌደራሉ መንግስት ለፌደራሉ ስራና አገልግሎት የሚያስፈልገውን ገንዘብ ለማግኘት በመላው ፌደራሲዮኑ ግዛት አንድ አይነት ግብር ለመጣል ወዘተ አለው። ስለዚህ ይሄንን ስላጸደቀን ብለው ይሄንን አዋጅ አወጡ። ከዛ ቀጥሎ እንግዲህ ህገ መንግስት ማሻሻያ መሆኑ ነው። ልክ ነሽ።
بكتتا حق منغستون عشاش يالله علالم بتزواواري منغد بقلس ساين نقرقن حق منغستو تشعلو حق بموتات اندازي تادرقل سلازي يفدرالو منغستن ايرترام بيرترالو منولو سوچولو بزر بسعوتا بقوانقوا بهايمانوت مكنيات ليو نساي درق باچو يساون ليج مبتنا مسارتايو يهونون نسانت كزيبتا چمي كتلو انش بر يارغا قطو لاچوال عند بهق في تكلنت لبادرقل قوانقوا بهلوم سو بهق في تكلنا نوملو بهق في تكلنت هون بيرترا بيندستري بنجد برشا بتكبارد بتمرتنا ببقوا دراغوت يميقنيو يوچ اگر سراوچ وين ببانكنا بإنشورانس كوبانيوش لاي بيون ليونت هاي درق باچو يساو هيوتو نسانتو دهننتو تطبقون دينور يالو مبت يتطبقارو نبرتي ما يازننا يملكك مبت ماننم سو بيهون يالهقنا يميقبا واغاس هاي كفلو يالكاسا نبرتو نو يمي كونترات مبتونا ياتم أصابني مجلس نسانت نديهم بهايمانوتنا يماناتشو ممنتي ما يازننا يمزوار مبت لمن ماري يالو مبت سلاماوي سبسبا يا مدرغنا محبر لمقواقوامي نسانت مبت حق اسفلاغي كلا درغو بكر ماننم سو بيتونا يميصصافاچو دبدبيوچ انداي دفروبت يالو مبت حق بميفقدو متن بييموياو لمسمارات يمياسچل مبت يقومون حق بمطاس ونجل بمسرات لاي كالتگني بكر دنبنيا بالسلطان كالعززة ماناچوم سو مياز ويم متاسر يلبتم بهج كالهون بكر ماننم سو تگدو كاغرا يوطام حقኛና ትክክለኛ ዳኝነት የማግኘት መብት ወዘተ የሚሉት በሙሉ ከዩኒቨርሳል ዲክለሬሽን ኦፍ ሂዩማን ራይትስ ተገልብጠው በሚያምር ቋንቋ በአማርኛ ተተርጉመው የኤርትራ ህግ ሆኖ በ1943 ዓመት የኢትዮጵያ ህገ መንግስት ግን የ1923ቱ ንጉሱ የሰጣቸው መብቶች የሚል ናቸው ይሄኛው ግን ህጉስ ህግ መብት አይሰጥም مبته انت وسط نو يميلو سلازي ايتيوبيا منغست يغد حق منغستون ماشاشالل اذا لاي نصانت سمال بسمن بايون ندوم يرترا حق منغست ميبال سل حق بلاينت يحق بلاينت ميلون ستايو يحق بلاينت تنترغم يغيزال يحق بلاينت مالت سوتش حق سيطفو يتسرالو يقتالو مالت ادلم منغست راسو بهغو يمرال ياوطاون حق ايتسم اندامچو اينورم يميل نو اذا يالو سلازي هاون ايتيوبيا وسط من متيت متفطرا ايرترا ود ايتيوبيا ممطات ايتيوبيا بزاو ب 23 عامتو حق مسرات بهد የፌደራል አክት የሚባለውና የኢትዮጵያ 1923 ህገ መንግስት የኢትዮጵያ የበላይ ህግ ሆነ በአሮጌ ምናምን ላይ አዲስ መጣፍ ምናምን ሆነ ስለዚህ 1948 ዓመተ ምህረት ህገ መንግስት ማሻሻያ ተደረገ ኢትዮጵያ 1948 ዓመተ ምህረት ህገ መንግስት የተሻሻለውና ደርግ በ67 ዓመተ ምህረት ያገደው ህግ እንዳልኩሽ ነው እንደሌሎች ከኤርትራ በኋላ እንደመጡት ህገ መንግስቶች የደርግንም ህገ መንግስት ጨምሮ ይሄ ቀራቸው ይሄ ምናምን የሚባል ብዙ አይደለም ችግሩ ሹማምንት ህግ የማያከብሩ የህግ በላይነት የማይከተሉ ራሳቸው ከህግ በላይ የሆኑ መሆናቸው ነው እንደውም አሁን ዩኒቨርሳል ዲክለሬሽን ኦፍ ሂዩማን ራይትስ አሁን ባለፈው ቀን በየቦታው ሲከበር ሰማ ነው ስለ መብቶች ገደብ የሚነገረው በኤክሰፕሽን ከዚህ በስተቀር መብቶች አይገደቡም ነው የሌሎች ሰዎችን መብት ለመጠበቅ የአገር ደህንነትን ለመጠበቅ የህዝብ ሞራልን ምናምን ለመጠበቅ ካልሆነ በስተቀር መብቶች አይደረጉም የሚልና አሁን በ68 ምናምን ዓመተ ምህረት ታሪኩ ውስጥ እየተገነቡ እነዚህ ናቸው ብሎ የበለጸጉ ናቸው የ1948ቱ ህገ መንግስት የመብት ገደብ ድንጋጌ ምን ይላል መሰለኝ የሌሎችን ሰዎች ነጻነትና መብት ለማክበር ደግሞ የሚያስፈልገውን የህዝብ ጸጥታና ጠቅላላ ደህንነት ለመጠበቅ ካልሆነ በቀር በዚህ ምዕራፍ ከዚህ በላይ ባሉት አንቀጾች ውስጥ መተማመኛ የተሰጣቸው መብቶች በሌላ በማናቸው ምክንያት አይቀነሱ የመንግስትን ቃል ተመልከቱ መተማመኛ ነው የሰጠው እነዚህ መብቶች አሉ ነው እንጂ መብት ሰጥቻለሁ የሚል መንግስት የለም በ23ቱ መብት ሰጥቻለሁ አለ ግን ሰለጠናሁን ግን አብዱ እንመለስና ወደዚህ ተነሳህበት ቀደም ስርዓቱ የተፈጠረበት መሬት ነው እንግዲህ አንድን ህገ መንግስት ተግባራዊ ሊያደርገው የሚችለው አገሪሽን ያደረጀሽበት አይነት ሁኔታ
أجريشن بمنجستنا بهز مكاكلة لونجنيونات بمنجست سلطانات مكاكلة لونجنيونات لمنجست راسو يتسد أو سلطان وسننات نزيه مثلا سلطة نجروج راسون هج منجست ليت أبقاهن دروا باتو تشن ما تبقى كله هي مستريا سلطة سميلشان ما تبقى كله لو بن سمت عينه خال يتكسل ما تبقى كله لونجن لجوا تشات أجب بتسك أميتشهلو أي مرقم سلزي نزيه منجست عند تفات ساتفا يا منجست سلطان خالات عند نزك ساتفو كهزب تقلنا كهزب وقتك عفنا عرو يميتل هج منجست دينور يبك ألبت مريت راسون يبك ألو يتوهادو مهون ألبت كاوستراليا كو بحرزافة متتنزي سنتقلو مبكالي جمرو إيهم مريت متو سلون اللتنا سلزي يترك أكبت منجد يتصدق أبت منجد يتصدق أبت منجد تري يسدد أبت منجد هزبين عميروش عمددو يعزبت منجد ينينو يمالتو منجد يهزب يمنجستم كالداد اللمهي بلو شومت شيموتنو بلو يتعزبت منجد እንግዲህ እነኚህ ቀደም እንዳነሳው ይሄኛውን ህገ መንግስት ከሌሎቹ ደግሞ ለየት የሚያደርጉት አንደኛው የዚህ የብሔር ብሔረሰቦች መብት የሚለው ነው። ሌላው እንግዲህ አከራካሪ ከነበሩት ውስጥ አንደኛው ስሉ ለምን ተከራከሩ ሰዎች? በትምህርት ቤትም የሚገኝ መብት አልነበረም የሚታወቅ መብት አልነበረም ቤትም አንቀአይነት ሀገር ያቺውም በትምህርት ቤት የተገኘች ስታሊን የሚታወቅባት የብሔር ብሔረሰብ እስከመገንጠል መብት የሚባለውን ጉዳይ በ ጥሩ ጊዜ ተማርነው አይደለም ማለት ዘና ብለን በጊዜ ወስደን ሳይሆን በደርግ በመከራ ተማርነው ምናምን አይነት ነገር ነው ስለዚህ እሱ ቀልድ ሆኖ አይደለም የራስን ማንነት የማወቅ የብሔር ልብ አድርጌ አሁን 20 አመት ሙሉ ከታላቅ ይቅርታ ጋራ ብሔር ብሔረሰብ ይያልን ነው የምንናገረው ደርግ ብልጥ ነበር የብሔረሰቦች መብት ነው ያለ ብሔር የለም ነው ያለ ለምን ሲወርድ ሲወረድ በመጣው የስታሊን አስተምህሮት መሰረት መገንጠል የሚችለው ካፒታሊስታዊ ኢኮኖሚ ሞረደው ብሔር ስለሆነ ኢትዮጵያ ውስጥ ብሔር የለም ስለዚህ ብሔረሰብ ነው አለ እንዳይገነጠል ያዴግ ብሔርም ብሔረሰብም አለ አለ አሁን ማነው ብሔር ማነው ብሔረሰብ እስከዛሬ ድረስ አልጠራም አማራ ብሔር ነው ብሔረሰብ ነው አይ ብሔር ብሔረሰብ አሁን አንድ ቃል ሆነ ይሄንን ማስረዳት አለብን 20 አመት ብዙ ጊዜ ነው 20 አመት ብዙ ብሔር ብሔረሰብ ህዝብ የትኛው ነው ህዝብ የትኛው ነው ብሔረሰብ በወሰን አለብን እና ወደ ጀመርነው እንምጣና ይሄ ብሔር ብሔረሰብ ጉዳይ በቋንቋው ማር በቋንቋውን ማሳደግ በቋንቋው ምናምን የሚባል እውነተኛ ጭቆና የነበረ በሆኑ አብረን የኖርነው ነው ምስክር ታሪክ አገላብጠን ምናምን ማለት ያስፈልግ ስለዚህ ችግራችን ይሄንን አለማወቅ ብቻ ሳይሆን ሌሎች ዲሞክራት ነን የሚሉና በትግሉ ውስጥ ብዙ ጊዜ ሄዱ የግለሰብ መብት ብቻ ነው ዲሞክራሲ የሚያመጣ በሃዲግም በኩል ደግሞ የብሔር ብሔረሰቦች ሁሉም መሰረት ነው ማለት ነው ሁለቱም አንድ አይና ናቸው ሁለቱንም ያዘ ዲሞክራሲ መመስረት አይቻልም ወይ ነው ጥያቄው ሁለቱም በራስ ቋንቋ በራስ ማለት ነገር የሚካድና የለም ዝም ብሎ ነው በዛኛው ብቻ ገለገለው የሚል አይደለም ሁለቱንም አንድ አይናዎች ሙሉ አይናማ የሚያደርግ ዲሞክራሲያዊ ስርዓት መመስረት ይቻላል ሌላው ሲያከራክር የነበረው የመሬት መሸጥ መለወጥ ጉዳይ ነበር የመሬት ነው ለች ነው እሱ ትልቅ አብዮታዊ ነገር አሁን መጥቶ አይደለም በሰማንያ ሰባት በሰማንያ ስድስት ምናምን አካባቢ ምክንያቱም የፈለገውን ነገር ደርግ ሰው በላ ስርዓት ቢሆንም እንደምንም ብሎ በስልጣን በያዘ በስድስት ወር ሰባት ወር ባልሞላ ጊዜ ውስጥ ኢትዮጵያ ውስጥ ጉድ የሚባል ታሪክ የተወራው በመሬት አዋጅ ስርዓቱን ለዋውጦታል በመሬት ላይ የተመሰረተውን መደብ ድምጥ ማጡን አጥፍቶታል በገጠር መሬት በመሬት በከተማ ቦታም ደግሞ እንደዚሁ የከተማ ቦታን ቀይሮታል በሽንቁርና በዛኒጋባ ያላቸውን በሶስት ሺሊንግ የሚከራዩትንም ትርፍ ቤቶች ብሎ መውረሱ ጥምሮም የወረሰ መሆኑ
لغوج من نغرو يميقتل هونو هي اهونم قتلوا اسو يورساچو نغرغن زاري ب 305000 بر بكاري متر يميغزا حبتام هولو افرتنا انام ادلم انام ادلم ايهنياو درغ ب 1967 عامت مهرت مريت يهزب نو بلو وسنوتا سلازي يسون بهج منغست لايم اهون بسرا لا يالو هك اواج قطر 41 نا 30 منامن በደርግ ጊዜ ወጡ ናቸው መሬትን ይወረሱት ኦኬ የኢትዮጵያ መንግስትም የሚጠቅሰው እነሱ ነው መሻሻል ተደርጎባቸው አለው ህገ መንግስታ ያደረገውም ደግሞ በደርግ ጊዜ አሁንም የመሬት ባንቀጽ 40 ላይ የህዝብ ሀብት ነው እንግዲህ በዛን ጊዜ የነበረው ክርክር አንደኛው የገጠር መሬትን በሚመለከት ሳይሆን የከተማ መሬት ከዚህ ከመንከተለው የማርኬት ኢኮኖሚ ፖሊሲ ጋራ ሁለቱም ሁለቱም መሸጥ አለበት ነው ሚል ነው አዎ ይሄ የመሬት ጉዳይ የሶሻሊስት አይደለም በሌላው ቻገሩ ሶሻሊስታዊ ጠቀስ ቢሆንም ቢባልም መሬት ያገሩ ናሽናላይዝ ያደረጉ የጋራ ያደረጉ አዎ ያደረጉ አገሮች ሶሻሊስት ጠቀስ ብለው ቢጀምሩም በዛም ላይ የኢትዮጵያ የመሬት ስሪት መላው ኢትዮጵያ ውስጥ አንድ አይነት አልነበረም ይግል አልነበረም መሬት በሻመቱ ለባለቤቱ ይባል ነበር ሰሜን ኢትዮጵያ ላይ ወተመለሰሽ መጥተሽ ታገኛለሽ እና የጋራ ንብረት ምናምን ነው ደቡቡ ነው እንደዛ የነበረው ይሄንን ለባለ ኢትዮጵያን የመሬት ስሪት ለሚያጠኑ ወጣው ይሻላል ለማንኛውም ሶሻሊስታው ያድልም ትልቁ ችግር በኢህአዴግ ጊዜ የመጣውና ያን ጊዜ ክርክር ውስጥ ያልነበረው የሊዝ ጉዳይ ሊዝ ጉዳይ ሱ ሌላ ጊዜ እንመለስበታለን ሌላው ከዚሁ ጋራ በህገ መንግስቱ ላይ ውይይት በተካሄደበት ጊዜ ከተነሱት ጉዳዮች አንዱ ብሔራዊ ትድርና ተዚለኛል ላብዱ ያስፈልጋል ላይስፈልግም አቶ ክፍሌ ወዳጆ አስተዋውሳለሁ እንደ ስዊስ አይነት አገሮች ሳይቀሩ ብሔራዊ ትድርና አላቸው ወጣቱ ማሰልጠን ነው በአንድ ስኪል እንዴ ሚል ክርክር ነበር አው ለነገሩ በብሔራዊ ግዴታ ላይ ምናምን ላይ ሊገባ ይችል ነበር ግን ኢህአዴግም ብልጥ ነው ያን ጊዜ ብሔራዊ ትድርናና ቀበሌ የሚለውን ነገር ብታመጪ የድሮውን ያስተውሳል ይሄንን ዛሬ እናቶቻችንና አህቶቻችን ልጆቻችንን ከታክሲ እንዴት አድርገን እንጠብቃቸው እንደሚሉት ብሔራዊ ትድርና ወንዶችን ነበር አንዱ ክርክር ይሄ ነበር አንዱ ክርክር እሱ ነበር ለጊዜው ተተቱታል ምክንያቱም ማንንም የሚያጣላ አይደለም በማንኛውም ጊዜ ልታመጪ ባይል ስለሰ ጊዜ እኮ ብሔራዊ ትድርና ነበር በስራ ላይ መዋል ሳይጀምር ነው አብዮቱ የመጣው እንጂ ብሔራዊ ትድርና ይሄ ናሽናል ሰርቪስ የሚባለው ነገር የዩኒቨርሲቲ ተማሪዎች ሶስተኛ አመት ላይ ወደ ገጠር ሄዶ ትምርት ማስተማር እንዲህ አይነት ነገሮች የትም ሀገር ያለ ነው እዚህም ቢኖር አይከፋም ነበር እንግዲህ ወይኛ ድሚያችን ገፋ ስለላለ ይሆናል አብዱ ነገ መንግስታዊ አይደለም ብሎ ሊከራከረው የሚችል የለም በጦርነት የማገድ ያገሪቷን የሰላም ፖሊሲ የምናምን ፖሊሲ የሚከተልና ህዝብ በበላይነት የሚገዛው የህዝብን ፈቃድ የሚያስፈጽም መንግስት ስካለ ድረስ ይሄንን የሚቃወም የለም አንድን ህገ መንግስት ህይወት የሚሰጡት ህገ መንግስቱን ደግሞ ከየዕለት ኑሯችን ጋር ግብቡ የሚያደርጉት አንድ አካል የሚያደርጉት እንግዲህ ውይይት ማድረግ ተነታኔ ማድረግ የህግ ምሁራን የሲቪክ ማህበረሰቡ በሚያደርገው ውይይትና ተነታኔ ነው ጠባቂ ዘብቆሞ የሚጠብቅ ህዝብ ያስፈልጋል ስለዚህ ይሄ ህገ መንግስት የየዕለት ጉዳያችን ውስጥ እንዲገባ በህግ አምላክ እንለው እንደነበረው ረበደርጉ ረበንጉሱ ረበምናምኑ እንደሚባለው ሁሉ ይባል እንደነበረው ይሄ ህገ መንግስት እንደዚሁ በየተራው ሰው እንዲገባና እንዲሰርጽ መደረግ የሚገባቸው ምንድናቸው አብዱ እና እስከዛሬም ያልተደረጉ ምንድናቸው የህገ መንግስቱን ተፈጻሚነት የሚያደናቅፉ አንዳንድ ህጎችስ ወጥተዋል ወይ እነሱንስ ማን ነው የሚከራከርላቸው እንግዲህ ስርዓት ህገ መንግስቱ በሚረቀቅበት ጊዜ ዲሞክራሲያዊ ህገ መንግስት በኢትዮጵያ የሚተዳደርበት ማውጣት ስላስ የሚያስፈልግ በወጣው ዲሞክራሲያዊ ህገ መንግስት ደግሞ ህገ መንግስታዊ ዲሞክራሲ በገንባት ስለሚያስፈልግ ሲባል በቃ ረቂቅ ይመስለናል ነገር ግን ይሄንን መሬት ላይ የወረደ ቺካል ያዘ በዚህ መሰረት የተጠላለፈና ወዲቤድ
ሚከለክል ነገር በእያንዳንዱ ሰው ልብና እያንዳንዱ ሰው ደግሞ በልብ ብቻ ሳይሆን ሄዶ የሚያንኳኳበት ሚከፍትበት ሚዘጋበት ነገር መኖር አለበት። መሬት የወረደ ይሄን ሁሉ መኖር አለበት። አሁን ቅድም እንዳልሽው በጋምላክ በመናምላክ የሚባል ሲወርድ ሲወረድ ይመጣ ነው። ታክሲ ውስጥ አሁን ስመጣ ዳይሁት ከማይረባ ጉልበት ይሻላል ልባርጉልኝ ማለት ይልሻል። ይሄ አሁን የማይረባ ጉልበት ስላለው ነው እንጂ ልባድርጉልኝና በጋምላክን ሙጥኝ አድርጎ ይዞ አይደለም። ይሄ የማይረባ ጉልበት ብሎ በጉልበቱ ባለመተማመን ብቻ ህግን መሸሸጊያ ጥጎ ያደረገ ልባድርጉልኝንም መጽናኛ ልቦ ያደረገ ሰው ጉልበት ቢኖረው ኖሮ ሊሊሽ ነበር ማለት ነው። ደግነቱ ግን ደግነቱ ለነሱ ከሱ የበለጠ ደግሞ ሌላ ባግሉ ጉልበት ይመጣል። ወይ ጉልበቱ ከየት ነው የሚመጣው? ወይ ደርጋባል ይሆናል ወይ ሃዲጋባል ይሆናል ምናምን ይሆናል። ከሱ ደግሞ የበለጠ ሌላ ሃዲጋባል ይመጣል። በእንደዚህ አይነት ሲቴድ ስከተላት ልንኖር አንችልም። ሁላችንም እኩል የሚሆነው በህግ አምላክ ይሄንን ልታደርግ አትችልም ማለት ይቻልን እንደሆነ ብቻ ነው። ስለዚህ የህገ መንግስታችንን ለመጠበቅ የምንችለው አንደኛ ህገ መንግስቱን የሚያስከብርና ከህገ መንግስቱ በላይ ነኝ የማይል የመንግስት ባለስልጣንና የመንግስት መዋቅር ሲኖር ነው። ህገ መንግስቱ እኮ ዝም ብሎ እዚህ ለፖሊስ የሚነግረው ነገር በግልባጭ ለኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት በግልባጭ ለምናምን የሚለው አቶ አይደለም። ፖሊስ 48 ሰዓት በላይ ማሰር አትችልም ብሎ የሚነገረው 48 ሰዓት በላይ ማሰር አትችልም የሚለው ይህንን እኮስ በሰርኩለር መበተን ይቻል ነበር። በህገ መንግስት ላይ የተጻፈው እነዚህ መሰረታዊ መብቶች ናቸውና የተከሰሰ ሰው፣ የታሰረ ሰው፣ የተፈረደበት ሰው፣ ምናምን ያለ ሰው እንዲህ አታደርግም የተባለው በዚህ ምክንያት ነው። ስለዚህ ሰዎች የሽግግር መንግስት ቻርተሩ ላይ ከሁሉም በፊት የጻፈውና እንደ መብት አድርጎ የቆጠረው የእምነት ሐሳብን የመግለጽ የመደራጀት በሰላም የመሰብሰብና የመቃወም ነጻነት አለው ይልሻል። ዛሬ እኮ የመቃወም ነጻነት አለኝ ብትይ ተቃዋሚ ነህ እንዴ ይባላል። ተመልከቺ፣ ዛሬ ያስደነግጠዋል አንዳንድ የመንግስት ባለስልጣናትን። ዛሬ የመቃወም ነጻነት አለው የሚለው የቻርተሩ ቅር ያስደነግጣቸዋል። አብዱ፣ እንግዲህ እዚህ ላይ አንድ ህገ መንግስት በጸደቀበት ወቅት ወይንም ውይይት በተካሄደበት ወቅት ይሄ ለሀገራችን ያስፈልጋል በተባለበት ወቅት የነበሩት ሰዎች ስሜት የአገሪቱ ሁኔታም ይሄን ፈቅዷል። የዛሬ 50 ዓመትም በዛው ስሜት መሄድ አንችልም። ህገ መንግስቱ ግን ከዛ በላይም መቆየት አለበት። እኔ የእውነት ፍቅሩ አብሮ ይበርዳል። የእውነት ፍቅሩ እና ምንድን ነው መሰለሽ፣ አሁን እኔና አንቺ ቁጭ ብለን ምንም ሚናችን ሳይለኝ ነገ የምንሰራው ነገር ምናችን ሳይለኝ አንቺ አሰሪ ትሆኛለሽ እኔ ሰራተኛ ሆናለሁ የሚለውን ሚና ሳንከፋፈል ይህንን ሳንደላደል አንቺ ባለስልጣን ትሆኛለሽ አሰሪ ትሆኛለሽ እኔ ሰራተኛ ሆናለሁ ሳይለኝ ስለ ሰራተኛና አሰሪ ከልባችን ልንደራደር እንችላለን። ነገር ግን አንቺ አሰሪ ትሆኛለሽ እኔ ሰሪ ሆናለን ብለን ከተከፋፈልን በኋላ ህግ እናውጣ ብንል አንቺ ለአሰሪ ታደያለሽ እኔ ለሰራተኛ አደለሁ። ኧረ ሰራተኛማ እንደዚህ ነው ምናምን ለ ሾፌርና ጫኝና መሆኑን ሳንለይ እንደዚህ እናውጣ ብንል ተው እንጂ ይሄማ ፍትሐዊ አይደለም ይሄማ ነውር ነው እንላለን። አንድ ሰው ሚናውን አረጋግጦ ካወጣ በኋላ ግን እንደዚህ ይቀየርበታል። አንዳንድ ጠባቂው ማን ነው ታዲያ? ይሄንን ነው ህዝብ እንዲሁ ዝም ብሎ ዘቢቁም ስንል ዘብ ለመጠበቅ የሚያስችለውን መሰረታዊ ነገር የሚያስጨብጥ ስርዓቱ ውስጥ መደላደላል። ብዙ ጊዜ ሁልጊዜም አቶ መለስን ስጠቅስ የዚህ ምክንያት ምንድን ነው መሰለሽ፣ ለምንድን ነው የእኛ አገር ሰው አቶ መለስ አሉት ሲባል ብቻ የሚፈራው የሚለው ያሳስበኛል። ፍርድ ቤት ቢሆን ያለው በቃ ባህላችንን ያጠናክርልናል። ስለዚህ አቶ መለስ ወዳሉት ልመለስልሽ። በ1990 ምናምን አካባቢ ላይ የውጭ ዲያስፖራ መጥተው እዚህ በሚናገሩበት ጊዜ መከረኛው የዚህ ብሔር ብሔረሰብ የመናገር ነጻነት ምናምን ነገር ይነገራል እና በምታውቂው ቋንቋ በምታውቂው ቅላጼ አቶ መለስ ኢህአዴግን
كانسر مالت يتشالل هواهاتن كانسر مالت يتشالل يتقرأين هزبقين كانسر مالت يتشالل أهديدن كانسر مالت يتشالل يأرومو هزبقين كانسر مالت يتشالل يالو يغطلالو هنه هنك زي سنگرو عطقبات شو يالو رأ بلالن دي ميبلو سايدن قطو اي كرم ميبلو سميت زارين مالي إنا لمن دنون دي ميبلو يمن ناقر ناس عنات يانن ياهل ميهدنو قدب اللو مالشو يانن ياهل ميسافا يانن ياهل ميهدنو ملرب مني هون اللي هاديك كانسر نو بيبال مني هون اللي هوهات كانسر نو بيبال هوهاتني ميتكي مدر كهوهات يتشال كونين مالتي ميشل ممنطاتي لبث من بتغراين حزب نقناقنا نصانت يميمر عند بارتي ብቻ ነው ይባላል እንዴ ስለዚህ ይሄንን ማለት የሚያስችል ዕውቀት ብቻ ሳይሆን ጠባቂ ነገር ያስፈልግሻል እንደዛ አይነት ካልተደረገ በስተቀር እኛ ስለፈለግን ብቻ የሚፈጸም ንጻነት ከሆነ ዋጋ የለውም እኛ መጥፎስን ሆነ የሚለወጥ ንጻነት ምን ዋጋ አለው ይሉ ነበር ለምን ዛሬ ይሄን ማለት አንችልም የህገ መንግስት ቀን ማክበር ብቻ ሳይሆን ህገ መንግስቱን ተግባራዊ ማድረግ ራሱን ማክበር ማስከበራው ራሱ በጣም አስፈላጊ ነው ለማለት ነው የዛሬውን በዙ እና በቃለን አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን አብዱን ደግሞ እና ያመሰግናለሁ እግዚአብሔር ይመስገን ይመስገናለሁ ሸገር ካፌ ሸገር ካፌ ሸገር ካፌ ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር FM 102.1 የዩቲዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን Subscribe እንድታደርጉን ጋብዛለን እናመሰግናለን